አበዴም ብላሽ ባክ ይመጭቃለህ ነው እንዴ? ወይ ደግሞ እንደን ተጣፈጠ እንዴው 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 ጥላዬ ግን እንዴው ውሸት እንዴው ቅድየት እንዴ? አሁን ይሄ እንዴው ዘይት የለው ጨው የለው የለውዲያ ምን ቀርሞ ነገር ይሄ ቡኮ የሆነ ነገር እንዴው ፍርፍር ተብሎ ሲቀርብ ነው እኮ ነገር የተበላሸው እኮ። አረ ከንዴው ወይ መቼም አንተ ወጥ ብለህ ታቀርብከው ገንፎ ይሄ ይሻላል።